ሰላም ዴናችሁ የኪንግ ኦፍ ቴክ ተከታታዮቼ ዛሬ ምንድን ይዤላችሁ የመጣሁት አብዛኛውን ጊዜ እንደምታውቁት ዩቲዩብ ተዘግቶብኝ ነበር አሁን ለቆልኛል ሶ መለቃቸው ኮንቴንቶች ሊሚትድ ስለሆኑ አንዳንድ ነገሮችን ከዚህ በኋላ አላሳየም ማለት ነው በተግባር ማለት ነው ሶ ዛሬ እስኪ ፉት ፕሪንቲንግ ምንድነው የሚለውን ጀስት አይዲያው ኮንሰፕቱ እንዲኖራችሁ እና ከዚህ በተከታታይ በሚኖሩን ቪዲዮዎች ላይ አብዛኛው የምንሰራቸው ስራዎች ከፉት ፕሪንቲንግ ጋር የተያያዙና ዋነኛው ነገር ፉት ፕሪንቲንግ ስለሆነ ነው ፉት ፕሪንቲንግ እንደሚታወቀው አንዱ የሪኮግናንስ ወይም አይደንቲፋይንግ ታርጌት አይደንቲፋይንግ ሜተድ ነው ሶ ይሄንን ፉት ፕሪንቲንግን የምንጠቀመው ምን ለማድረግ ነው ኢንፎርሜሽኖችን ጋዘር ለማድረግ ነው ሶ ስለ አንድ ታርጌት ላይ መስራት በመንጀምርበት ጊዜ በዋነኝነት የምንጠቀማቸው ሪኮግናንስ ቱሎች አሉ እንዲሁም ታርጌታችን ላይ ፎከስ የምናደርግባቸው ፌዞች ሊኖሩን ይችላሉ ማለት ነው ሶ የመጀመሪያው እዚህ ጋር ስቴፖች አሉ እነኚህ ስቴፖች ምንድናቸው getting authorization አለ defining the scope of assessment አለ finding publicly available information አለ visiting locationዎች አሉ DNS interrogation አለ so እነኚህን እያንዳንዳቸውን አንድ ባንድ ቀለል ባለ መልኩ አይዲያውን እንድትይዙት እንዲገባችሁ ለምሳሌ ጌቲንግ አውቶራይዜሽን ሪኮግናንስ ከማድረጋችን በፊት አውቶራይዜሽን ማግኘት ይኖርብናል ማለት ነው ሶ ሜቢ ይሄንን ነገር ፔኔትሬሽን ቴስቲንግ እየሰራችሁ ሊሆን ይችላል ሬድ ቲሚንግ ሊሆን ይችላል ሶ ባለቤቱ አውቶራይዝድ መሆን አለባችሁ ማለት ነው ሶ አውቶራይዜሽን ከሌላችሁ ምንድነው ኢሌጋል ስለሆነ ሪኮግናንስ ያለ ባለቤቱ ፍቃድ መስራት ለአታክ ማድረግ እንደ አንድ አታክ ሴትአፕ ስለሆነ የሚወሰደው በሲአይኤ ትሬድ ማለት ነው ይሄንን ለማስቀረት አውቶራይዜሽን ማግኘት አለባችሁ ማለት ነው ሁለተኛው ዲፋይኒንግ ስኮፕ ነው ብለናል ምን አይነት ነገር ላይ ነው ስኮፓችን ፎከስ የምናደርገው ታርጌቶቻችን ምንድናቸው ኢንታየር ኦርጋናይዜሽን ነው ወይ ሰርቴን ሎኬሽን ነው ወይ ቢዝነስ ፓርትነር ኮኔክሽን ነው ወይ ክላይንቶች ናቸው ወይ የሚለው ነገር ይሄንን ስኮፓችንን ታርጌታችን ስኮፓችንን አሰስ ማድረግ አለብን ማለት ነው ሶስተኛ ደረጃ ላይ የሚጠቀሰው ነገር ምንድነው finding publicly available information እነኚህን ኢንፎርሜሽኖች በመናገኝበት ጊዜ የተለያዩ ነገሮችን እንጠቀማለን ኦሴንት ልንጠቀም ይችላል ሞስትሊ ኦሴንት ነው የምትጠቀሙት ባነር ግራቢንግ ሊኖር ይችላል እነኚህ ኬን ማፕ ጋር የተገናኙ ራውቲንጎችን ዶሜን ኔሞችን ዩዘር ኔሞችን ሰርቪሶችን ኢሜሎችን ፎን ነምበሮችን እነኚህን በሙሉ በኦሴንት የምናገኛቸው ናቸው publicly available ከሆኑ ማለት ነው ሶ who is ሊሆን ይችላል ዶሜን ኔም registered email owned ዶሜን ቀደም እንደነገርኳችሁ ነው IP address ሬንጆችን በምን ያህል ኦርጋናይዜሽኑ ምን ያህል IP አድሬሱ ምን ያህል ሬንጅ ይጠቀማል የተለያዩ እነኚህን ነገሮች ከተለያዩ ኪውሪዎች ወይም ልክ ዳታቤዞች ላይክ ሾዳን የመሳሰሉትን ሴል ሰርቲፊኬቶችን ራኒንግ ሰርቪሶችን ማግኘት እንችላለን ማለት ነው ለምሳሌ ሌላኛው ዊኪፒዲያ ነው ዊኪፒዲያ ላይ ደግሞ ዴት ኦፍ በርዝን ማግኘት እንችላለን ፋሚሊ ኢንፎርሜሽን ሎኬሽን ኦኩፔሽን በኤክስኤፍ ዳታ ደግሞ ከፎቶዎቻቸው ላይ ሎኬሽኖችን እንዲሁም ማግኘት እንችላለን እሱም ሌላ መንሰራበት ነው ሶሻል ኢንጂነሪንግስ ኤቫስትሮፒንግ ሰርቬላንሶችን መጠቀም እንችላለን እነኚህም ሌሎኞቹ ኢንፎርሜሽን ጋዘር መናረግበት ወይም ፉትፕሪንት መንሰራበት ናቸው ዌስ ባክ ማሽኖች እነኚህ ሂስትሪዎች ኢንፍራስትራክቸሮች የተሰሩበት ነገሮች this is methods to capture flags ማለት ነው so running servers ምን አጠቃላይ እነኚህ ነገሮች አብዛኛውን ጊዜ የምናገኘው ከምንድነው ከኤንማፕ ቱል ነው ማለት ነው ዌብሳይት እዚህ ጋር እንደምትመለከቱት ዌብሳይቶችን ክራፍት ማድረግ እንችላለን ከተለያዩ ሊንኮቹን ያው እዚህ ጋር እንደምታዩት ኔት ክራፍት ዌብሳይት ሪፖርቶችን አናላይዝ ያደርግልናል ኬንሲስ አለ ሰርቲፊኬት አናላይዜሽን ሪሞት አክሰስ ዌብ ኮኔክሽን VPNs አሉ ብዙ ነገሮችን ዳምፕ ማድረግ እንችላለን ማለት ነው ከነኚህ ቴክኒኮች ማለት ነው ሶ እነኚህን ሄውዝ ዳምፕስተር ዳይቪንግ አለ
ሰርቬይላንስ አለ፣ ሶሻል ኢንጂነሪንግ አለ። እያንዳንዳቸውን በየጊዜው ሰርቼ ቪዲዮ አሳያችኋለሁ። ጀስት ይሄ ኮንሰፕቱ እንዲኖራችሁ ነው። ሶሻል ኢንጂነሪንግ ላይ ብዙ ነገሮች ኮንሰፕቶችን ከዚህ በፊት ሰርቼ የላችኋለሁ። ሶሻል ኢንጂነሪንግ ምን እንደሆነ ሞስት ሶሻል ኢንጂነሪንግ ፌስ የሚያደርጉት አታኮች ቅድም እንደነገርኳችሁ ዶሜን ኔሞችን ኮሌክት ለማድረግ ኢሜይሎችን ሃርቨስት ለማድረግ ማሊሺየስ ሊንኮችን ክራፍት ለማድረግ ነው በብዛት የምንጠቀምበት ሶሻል ኢንጂነሪንግ ቴክኒኮችን ማለት ነው። ሶሻል ኢንጂነሪንግ እንደምታውቁት ሂዩማን ዊክነስን በመጠቀም ቫልነራቢሊቲዎችን ሂዩማን ቫልነራቢሊቲዎችን ማግኘት ነው። ሶ እሱንም መጠቀም ይኖርብናል ማለት ነው ፉትፕሪንትስ በምንሰራበት ጊዜ። ሌላኛው ምንድነው ዲኤንኤስ ኢኑሜሬሽን ኢንተግሬሽን ነው። ዲኤንኤስ ኢኑሜሬሽን ኢዝ ዘ ፕሮሰስ ኦፍ ሎኬቲንግ ኦል ዲኤንኤስ ሰርቨርስ ነው። ዲኤንኤስ ኪውሪዎችን ሃርቨስት በማድረግ እነኚህን እያንዳንዱን ዲኤንኤስ ሰርቨሮችን ከተለያየ ቦታ ሎኬት በማድረግ የነዛን አይፒ ሬንጅ ስካን በማድረግ የኦፕን ፖርቶችን ሊሆን ይችላል፣ ዳታቤዝ ሰርቨሮችን ሊሆን ይችላል። እነኚህን ነገሮች ሃርቨስት ማድረግ የምንችልበት ሲስተም ነው ማለት ነው። ፉትፕሪንቲንግ ከሰርከምስታንስስ የምንላቸው ምንድናቸው? ዲፕሎይ አክሰስ ቱ ኮንትሮል ሊስት ኦፍ ኔትወርክ አፕሊያንስ ፎሎ ሊስት ፕሪቪሌጅ ሞጁል ዌን ዲፋይኒንግ አክሰስ ይላል። እነኛ አብዛኛውን ጊዜ በፎከስ የሚያደርገው ሰርከምስታንሱ ሲኪውርድ የሆነ ፉትፕሪንቲንግ ከመፍጠር አንጻር ምን መሰራት አለበት የሚለው ነገር ላይ ነው። ይሄ ብዙም ዩዥሊ የምንጠቀምበት አይደለም። ሌላኛው ቱሎች ላይ በምንሄድበት ጊዜ ብዙ ቱሎችን እንጠቀማለን ፉትፕሪንት በምንሰራበት ጊዜ ማለት ነው። ሶ ለምሳሌ ሳምስ ፓድ አለ፣ ፎካ ሃርቨስተር ኢሜጅ ሃርቨስት ለማድረግ ነው። ሪኮን ኤንጂ በጣም ፌመስ ነው። ሱፐር ስካን አለ፣ ኤችቲቲ ራክ አለ፣ ዌብ ክራውለር አለ፣ ሳይት ዲገር፣ ማልቲጎ እንደምታውቁት ኒኪቶ እነኚህ በጣም ሞስት ፌመስ የሚባሉት ናቸው። ሳይቶችም እንደዚሁ የምንጠቀማቸው ሳይቶች አሉ። አልትራ ቱልስ፣ ቪው ካሽ፣ ሊንክ ኤክስትራክተር፣ ብላዝ፣ ክላውድ ፕራይሰር የመሳሰሉትን እንጠቀማለን። ሌላኛው ብዙም ዩስፉል ያልሆኑ ሶ ከዚህ በኋላ በሚኖረን ኤፒሶዶች ላይ ያላችሁን ኮሜንት ጻፉልኝ ምን እንደተሰማችሁ። ዩቲዩብ ቪዲዮ ከዚህ በኋላ ምን በደንብ ምን ለቅ ይሆናል የዩቲዩብ ፖሊሲን በመጠበቅ ደረጃ ማለት ነው። ስለዚህ ቻናሉን ፎሎ እና ላይክ ማድረግ አትርሱ። ባይ